በወጣለት ጊዜያዊ መርሃ ግብር መሰረት ግንቦት 28 ቀን ይካሄዳል ተብሎ የቅድመ ዝግጅት ስራዎች እየተከናወኑለት በሚገኘው ስድስተኛው ሀገራዊ ምርጫ የአዲስ አበባና ድሬዳዋ ከተማ አስተዳደር ምርጫ በሳምንቱ ወይም ሰኔ 5 ቀን 2013 ዓ.ም ይካሄዳል ተብሎ ነው የሚጠበቀው። ይህ ለምን ሆነ? እንደ ሌሎች ክልሎች አዲስ አበባና ድሬዳዋ ቀላል አይደሉም። ሌሎች ክልሎች ላይ የክልል ኮንስቲቱንሲ ወይም ደግሞ የክልል ምርጫ ክልል የምንለውና የፌደራል ምርጫ ክልል የምንለው አንድ አይነት ናቸው፣ ኦቨርላፕ ያረጋሉ። ስለዚህ ለክልሉ 5 ለፌደራሉ 1 ሊሆን ይችላል፣ ለክልሉ 6 ለፌደራሉ 1 እያለ ለፌደራል የሚመረጥበት አንድ ቦታ ላይ በተመሳሳይ ሁኔታ ደግሞ ለክልል የሚሄድ ይኖራል ማለት ነው። ሁለቱ ከተማ መስተዳድሮች በየራሳቸው ውስጣዊ ህጎች የተነሳ ከሌሎች ክልሎች በተለየ የምርጫ ክልሎቻቸውን ኮንስቲቱንሲያቸውን ቀያይረዋል። ስለዚህ ያንን ስለቀያየሩ በእኛ በኩል ያጋጠመን ኦፕሬሽናል ቻሌንጅ ምንድን ነው? እንደ ሌሎች ክልሎች ስናሰለጥም ለዚህኛው አንድ ለዚህኛው ስድስት ቆጥራላችሁ ብለን ምርጫ አስፈጻሚዎቻችን ማሰልጠን አልቻልንም። ይህ የሁለቱ ከተማ አስተዳደሮች የአንድ ሳምንት የጊዜ ርዝመት በምርጫው ታማኝነትና ትክክለኝነት ላይ ሊያስከትል የሚችለው አሉታዊ ተጽዕኖ የለም ወይ? ፋና ቴሌቪዥን ለብሔራዊ ምርጫ ቦርድ ያቀረበው ጥያቄ ነው። እንደውም ይላሉ የቦርዱ የህግ አማካሪ፣ የሁለቱን ከተማ አስተዳደሮች ምርጫ ከሌሎቹ ጋር በተመሳሳይ ቀን ማድረጉ የምርጫውን ጤንነት እንደሚጎዳው በማሰብ ነው ይህ እንዲሆን የተደረገው። ሁለቱ ግንቦት 28 ላይ በጋራ የሚደረጉ ናቸው። ከዛ በተጨማሪ ግን ስለዚህ ያ ማለት ምን ማለት ነው? ግንቦት 28 ላይ ለምሳሌ ደቡብ ምዕራብ ኢትዮጵያ ውስጥ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ የደቡብ ክልል የክልል መቀመጫ ምርጫና የፌዴራል መቀመጫ ምርጫ ይካሄዳል ማለት ነው። አንዳንድ ቦታዎች ላይ 3፣ ሌሎች ቦታዎች ላይ ደግሞ 2 ለክልል ምክር ቤትና ለፌዴራል ምክር ቤት መቀመጫዎች ምርጫ ይካሄዳል። አዲስ አበባና ድሬዳዋ ላይ ግን ግንቦት 28 ላይ ለፌዴራል መቀመጫ ይካሄዳል ለፓርላማ። የአዲስ አበባና ድሬዳዋ ከተማ አስተዳደር ምርጫዎች በአንድ ሳምንት ዘግይተው እንዲካሄዱ ለመወሰኑ ደግሞ ሌላ ምክንያት ግንቦት 28 ቀን 2013 ዓ.ም ኢትዮጵያ ሌላም የህዝበ ውሳኔ ምርጫ ሁነት ይጠብቃታል። የምርጫውን ኢንተግሪቲ የምርጫውን ትክክለኝነት ችግር ውስጥ ሊከተው ይችላል። ለአፈጻጸምም አስቸጋሪ ሊያደርገው ይችላል፣ ቆጠራን አስቸጋሪ ሊያደርገው ይችላል የሚል ስጋት ስላለን በእኛ በኩል ለእኛ ያደረግነው ምንድን ነው? ቦርዱ ላይ ተጨማሪ ስራ ቢጨመርበትና አንደኛውን ለዋናው ለተወካዮች ምክር ቤት የሚደረገውን ምርጫ ካደረገን በኋላ የክልል ምክር ቤቶቹን ግን አንድ ሳምንት ነው ልዩነታቸው። በአንድ ሳምንት ልዩነት ውስጥ ለብቻ ቢደረጉ ቆጠራውም ለብቻ ይሆናል፣ የውጤት ድመራውም ለብቻ ይሆናል። ስለዚህ ከሌሎች ጋር ቀላቅሎ የማምታታት ችግር አይፈጠርም። በእርግጥ በአንድ ሀገር ምርጫ ወቅት ሁሉም ነገር ስለ መራጩና ስለ ድምፁ ነው። በተቀላቀለ የምርጫ ጣቢያ በተምታታ የድምፅ አሰጣጥ ሁኔታ ሳይደናገር በቂ መረጃ ኖሮት ድምፁን በውዴታና ፈቃዱ ሰጥቶ የሚሄድ መራጭ እርሱ በሀገሪቱ ጣፈንታ ውስጥ የራሱን ጡብ አኑሯል። የሁለቱ ከተማ አስተዳደሮች ምርጫ መራዘም ታዲያ ከመራጩን ባሻገር ለራሱ ለኢትዮጵያ ብሔራዊ ምርጫ ቦርድና ለሌሎች ከምርጫ ጋር ተያያዥ ኃላፊነት ላለባቸው ተቋማትም ጥቅም አለው። ለእኛም የተሻለ ምርጫ እንድናደርግ ኢንተግሪቲው ችግር እንዳይኖርበት፣ የውጤት ድመራ ችግር እንዳይኖርበት፣ የምርጫው አፈጻጸም ችግር እንዳይኖርበት ለማድረግ ለቦርዱ ይረዳል። ከዛ በተጨማሪም ደግሞ ትንሽ ሰፋ አድርገንም ካሰብ ነው የምርጫ ታዛቢዎችም ሚዲያዎችም የከተማ መስተዳድሮች ምርጫዎች በሚደረጉበት ወቅት በመላው ሀገሪቱ ከመሰማራት ይልቅ እሱን ጨርሰው ሰብሰብ ብለው የምርጫውን ኢንተግሪቲ በደንብ ቼክ የሚያደርጉበት ለተጠያቂነትም በደንብ ግልጽ የሚሆንበትንም እድልም ይፈጥራል። እንደምታውቀው ብሔራዊ ምርጫ በመላው ሀገሪቱ ነው እና በመላው ሀገሪቱ ላይ የሚኖሩ ታዛቢዎችን ማሰማራት የመሳሰሉት ጉዳዮች እንዳለ አዲስ አበባና ድሬዳዋ ከተማ ላይ ሲሆን ግን ትንሽ ሁሉም እዛ ላይ መጥተው ያንን ምርጫን በትክክል ተከታትሎ ተጠያቂነቱን ኢንሹር ለማድረግ እንችላለን ብለን እናስባለን። ክልሎችና ከተማ መስተዳድሮች ባመቻቸው መንገድ የምርጫ ክልሎቻቸውን ማስተካከል እንዲችሉ ሕጉ ይፈቅድላቸዋል። ምርጫውን ለሚያስፈጽመው ብሔራዊ ምርጫ ቦርድ ማሳወቅ የሚጠበቅባቸው ቢሆንም ዳሩ ከዚህ አኳያ ሌሎች ክልሎች የድሮን የምርጫ ክልሎቻቸውን ይዘው ሲጓዙ፣ አዲስ አበባና ድሬዳዋ ግን ከዚህ ቀደምም በተለያየ ጊዜና ምክንያት የምርጫ ክልሎቻቸው የተቀያየሩ በመሆኑ አሁን ይህንን አማራጭ እንዲከተሉ ሆኑ።